ድርድሩ አብቅቷል ዝምታው ምንድነው በድርድሩ ያልተወከሉት እጣ የዛሬ ወቅታዊ ጉዳያችን ነው በደቡብ አፍሪካ በዚህ ሲካሄድ የቆየው ድርድር ከአምስት ቀናት በኋላ ዛሬ ተጠናቋል የድርድሩ የጀርባ አሽከርካሪዎችም ሆነ የአፍሪካ ህብረት ወክሎች የሚያደራድሩት ዋና አደራዳሪ ቀድሞ ናይጄሪያ ፕሬዝዳንት ኦሌሴንጆ ኦባሳንጆ የሰላም ኮሚቴ የተባለው የደቡብ አፍሪካ የቀድሞ ምክትል ፕሬዝዳንትና የቀድሞ የኬንያ ፕሬዝዳንት ቱርኬንያታውን ያካተተው በድርድሩ ላይ ቁልፍ ሚና አላቸው የሚባሉ ወገኖች ሁሉ ድርድሩን አስመልክቶ ዝምታ መርጠዋል በታዛቢነት ይገኛሉ የተባሉት የአሜሪካ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት የጋራ ስብስብ የሆነው ኢጋድ በታዛቢነት በነበረ ተሳትፏቸው ስለ ድርድሩ የተጠቀሱት ነገር የለም ድርድሩ ዛሬ እንደሚጠናቀቅ የአፍሪካ ህብረትም ሆነ የደቡብ አፍሪካ መንግስት በየበኩላቸው ሰጥተውት በነበረው መግለጫ አረጋግጠው የነበረ ቢሆንም ለቀናት ሲደረግ የቆየው ድርድር ሁለት ዓመት ሊሞላው አራት ቀናት የቀሩት የመከላከያ ሰራዊቱ ላይ ጥቃት የተከፈተበትና የጦርነቱ መነሻ ምክንያትን በዘላቂ ተኩስ አቁም ስምምነት ያጠናቀቃሉ የሚለው ግምትም በግምትነት የቀረ ወይስ ይህንን መሰረት ያደረገ ስምምነት አለ ዝምታው የሚገልጸው ነገር የለም ድርድሩን ተከትሎ በተለይም በአሸባሪውና ወራሪው የውሃት ኃይል በኩል ሲቀርቡ የነበሩ ቅድመ ሁኔታዎችን መሰረት ያደረጉ መረጃዎች አፈትልኮ መውጣትና በመንግስት በኩል እነዚህ ጥያቄዎች እንዴት ይስተናገዱ የሚለው ግልጽ አለመሆን በተለይም መንግስት ያለምንም ቅድመ ሁኔታ ከገባበት ድርድር ውስጥ የሽብር ቡድኑ ከኋላ ኪሱ ያወጣቸው ቅድመ ሁኔታዎችን መሰረት ማድረግ ትጥቅ የመፍታትን ጉዳይ በቅድመ ሁኔታነት አስቀምጧል ወይስ አላስቀመጠም የሚለውን ጉዳይ ዛሬም ድረስ ማወቅ አልተቻለም ድርድሩ በሁለቱ ወገኖች በኦሮሞ ብልጽግና የበላይነት የሚመራው ገዢው ብልጽግና ፓርቲና ራሱን ከትግራይ አልፎ የፌዴራሊስት ወኪል ነኝ ሲል የቆየው የሽብር ቡድኑ ህወሓት ማዕከል የሚደረግ ድርድር ብቻ መሆኑ ሁለቱ ወገኖች የሚያደርጓቸው የዝግ ሆነ ይፋ ድርድር ስምምነቶች ዘላቂ ሰላምና መተማመን እንደማያመጡ አስቀድሞም ሲገለጹ ቆይተዋል በተለይም በድርድሩ ዋና ዋና ጉዳይ የሚባሉትና ህወሓት ከዚህ ቀደም በቅድመ ሁኔታ ሲያነሳቸው የነበሩ ጉዳዮች ራያና ወልቃይትን መልሶ መቆጣጠር የትግራይ ታጣቂዎችን ትግራይ መከላከያ ስም ማስቀጠል የትግራይ መልሶ ግንባታን በአለም አቀፉ ማህበረሰብና በፌደራል መንግስት ወጪ ማጠናቀቅ ትግራይን በበላይነት ህወሓት እያስተዳደረ መቆየትና መከላከያ ሰራዊቱን ጨምሮ የትኛውም የፌደራል ታጣቂ ኃይል ትግራይን ለቆ ይውጣ የሚልበት ትግራይን የመገንጠል ቅድመ እርምጃን በተመለከተ በመንግስት በኩል ተቀባይነት ያገኛል ተብሎ አይታሰብም አስቀድሞ ከነበሩ ተራ የፖለቲካ ፍላጎቶች አኳያ ለህወሓት ፍላጎት የመገዛትና ለምዕራባውያን ጫና የመንበርከክ እርምጃዎች ያመጡት ውጤት ከጊዜ ወደ ጊዜ ውድቀትና ተጨማሪ ወረራና ጥቃት መሆኑን በአራት ኪሎ ገዢዎች በኩል ግንዛቤ ተወስዶበታል የሚሉ ግምቶችን የሚያጠናክሩ መግለጫዎች ሰሞኑን ከመንግስት ወገን ሲሰጡ ቆይተዋል ከድርድሩ መጠናቀቅ በፊት መቀሌ ከተማን መንግስት እንዲቆጣጠር በመግለጫ ቃል የገባውን የአገሪቱን ህልውና ማስጠበቅና የአየር ማረፊያዎችን ሁሉ መቆጣጠር በተለይም የሽብር ቡድኑ ተቆጣጥሯቸው በቆዩ የትግራይ አካባቢዎች በአዳን ጭምር የሽብር ቡድኑን በትጥቅ ለመርዳት የኢትዮጵያን አየር ክልል እየጣሱ የሚገቡበትን እርምጃ በተመለከተ ጠቅላይ ሚኒስትሩ በይፋ የተናገሩበትና ከዚህ ቀደምም አየር ኃይል የአየር ድንበራችንን ማንም አይጥስም የሚለው መግለጫ ባለፈ የሽብር ቡድኑ በተጨባጭ በመሳሪያ ጭምር ሲረዳ እንደነበር ወደ ትግራይ ዘልቆ የገባው የመከላከያ ሰራዊቱ በወሰዳቸው የመልሶ ማጥቃት እርምጃዎች የማረካቸው መሳሪያዎችና አስቀድሞ በመከላከያ ሰራዊቱ ያልተገዙ አዳዲስ የጦር መሳሪያዎች መገኘትም ለዚህ ተጠቃሽ ምክንያት ሲሆን የሽሬ አየር ማረፊያን የተቆጣጠረው መንግስት የመቀሌን አየር ማረፊያ ጨምሮ መቀሌን በመቆጣጠር በሌሎች ነጻ ባወጣቸው አካባቢዎች ትጥቅ በማስፈታትና የሽብር ቡድኑን እንቅስቃሴ አድማስ እያጠበበ እስከ ትጥቅ ማስፈታት ያሉ እርምጃዎችን አጠናክሮ እንዲቀጥል መልሶ ማጥቃቱን በፖለቲካ ውሳኔ እንዲያቀዛቅዝ ተደጋግሞ ሲጠቀስ ቆይቷል በተባበሩት መንግስታት የእርዳታ ድርጅት የዓለም ምግብ ፕሮግራም አማካኝነት በነሱ አውሮፕላን ጅቡቲ የሄዱት የሽብር ቡድኑ ተደራዳሪዎች በወጡበት ይቀራሉ የሚለው ተደጋግሞ ሲጠቀስ የቆየ ሲሆን ታሪክ ራሱን ይደግማል ያሉት የጠቅላይ ሚኒስትሩ አማካሪ ጭምር በሆነ መንገድ እንዲወጡ አስቀድሞም የመንግስት ዩንታ እንዳለበት ግልጽ ነው የሚሉ ወገኖችም አሉ ይህ ካልሆነ ደቡብ አፍሪካ ድረስ ያመጧቸው ጅቡቲ ያደረሰው WFP ሆነ አስቀድሞ የህወሓት ወዳጅ
ፈራጅ የሆነው ይህ ተቋም መልሶ ከጅቡቲ ወደ ትግራይ ሊያመጣቸው የሚችልበት እድሎችና ይህንንም መንግስት አይቶ እንዳላየ በመሆን ለሽብር ቡድኑ ተጨማሪ ፋታ እንዳይሰጠው የሚለው ጥርጣሬ ግን ዛሬም አለ። ጅቡቲ ከሚገኘው ወታደራዊ ሰፈር አሜሪካ ከባየር ኃይሉ አማካኝነት በልዩ መልእክተኛዋ አምባሳደር ማይካመር አጃቢነት ለድርድሩ ደቡብ አፍሪካ ያደረሰችበትን መንገድ መልሳ ወደ መቀሌ ልትወስዳቸው ትችላለች የሚለውና በተለይም በአሸባሪነት የተፈረጁት የሽብር ቡድኑ መሪዎች በሰላማዊ መንገድ ከማንኛውም መንገደኛ ጋር በአውሮፕላን ሊጓዙ የሚችሉበት እድል በዓለም አቀፍ ሕግ ጭምር የተከለከለ በመሆኑ አስቀድሞ ከትግራይ ለመውጣት ዋስትና ይሰጠን በሚል የመጀመሪያ ዙር ድርድሩን ማክሸፋቸውን ምክንያት በማድረግ ዋስትና ተሰጥቷቸው ወጥቷል በወጡበት መንገድ ሊመለሱ ይችላሉ የሚለው ጥርጣሬም ዛሬ ሙሉ ለሙሉ አልተዘጋም። በተለይ የህዋት መሪዎች አስቀድሞም ወደ ትግራይ ተመልሰን ለመምጣት ዋስትና ካልተሰጠ ለድርድር አንሄድም ማለታቸውን ተከትሎ የአፍሪካ ህብረት ለመጀመሪያ ጠርቶት የነበረውን ድርድር በሎጂስቲክ ምክንያት በሚል ማራዘሙና ሁለተኛ ዙር ያቀረበው ጥሪ ያንን ዋስትና አሟልቶ ነው የሚለው እርምጃ በተግባር የተረጋገጠበትና የሽብር ቡድኑ ተደራዳሪዎች ደቡብ አፍሪካ የደረሱበት ሁኔታ በተመሳሳይ ሊመለሱ የሚችሉበት ወይም በወጡ ይቀራሉ የሚለው ግምት ዛሬም ሙሉ ለሙሉ አልተዘጋም። በእርግጥ ታሪክ ራሱን የደገመ ቢሆንም ህወሓት ትላንት በ1983 ዓመተ ምህረት ለንደን ላይ ከደርግ ጋር የሚያደርጋቸው ድርድሮችን በተመለከተ ወጥቶ የመግባት ጉዳይ ዋስትና የሚጠይቅበት ብቻ ሳይሆን ራሱ የተቆጣጠራቸውን አካባቢዎች እያሰፋ መምጣትን ተከትሎ በሱዳን በኩል እንደ ልቡ የሚወጣና የሚገባበት ወደ ለንደን ለመሄድ የማንንም ዋስትና ያልጠየቀበትና ዛሬ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በሚያደርገው እንቅስቃሴና የሽብር ቡድኑ መሪዎች እንደ ልብ ወጥተው ለመግባት አለመቻላቸው ግልጽ የሆነ ሲሆን መንግስት ፈጥኖ መቀሌን ጭምር በመቆጣጠር በትግራይ ነጻ ባወጣቸው አካባቢዎች የሚወስዳቸው ወታደራዊ እርምጃዎች በአንድ በኩል ህዝቡን በሰላም የማስተዳደር በሌላ በኩል በአካባቢው የሚገኙ ትጥቆችን ማስፈታትና የህወሓትን እንቅስቃሴ ከእለት እለት እየገደቡና የሽብር ቡድኑ የተዳከመ ወታደራዊ አቅም ተመልሶ እንዳያንሰራራ የሚወሰዱ እርምጃዎችን ፈጥኖ እንዲወስድ አስቀድሞ ጥያቄ ሲቀርብ ቆይቷል። ይህ ተግባራዊ ከተደረገ መንግስት በተለይም ለድርድር የወጡት እንዲወጡ ፈቅዶላቸው ካልሆነ ተመልሰው እንዳይገቡ ለመከልከል የሚችልባቸው እድሎችና የኢትዮጵያን አየር ክልል በእርዳታ ስም በመጣስ የሽብር ቡድኑ መሪዎችን መልሰው ለማስገባት የሚደረጉ እርምጃዎችን ከዚህ ቀደም ሲናገራቸው የነበሩ በሉዓላዊነት ጉዳይ አልደራደርም የሚለው አቋሙን ጸንቶበት ከሆነ ይህንን ማምከን የሚችልበት እርምጃና ሌላው ቀርቶ በዚህ ተሳትፎ የነበረው የዓለም የምግብ ፕሮግራም WFP በዚህ ጉዳይ ግልጽ አቋም እንዲይዝና አስገዳጅ ሁኔታ ውስጥ እንዲገባ ጫና ለማድረግ እድል እንዳለው ጭምር ይጠቀሳል። ዛሬም ለድርድር የወጡት ምርጫ አንድና አንድ ብቻ ነው። በአንድ በኩል በወጡበት መቅረት በሌላ በኩል በወጡበት መንገድ ተመልሰው መግባት የሚሉት ጉዳዮች ሲኖር ይህንን ሊያስቀርም ይችላል ሌላው እርምጃ መቀሌን መንግስት ፈጥኖ መቆጣጠር የወጡት በዚያው መቅረትን ተከትሎ የቀሩት መሪዎች ቢያንስ በአደባባይ የማይንቀሳቀሱበትና ቁጥጥራቸው የተጠበበ ተጨማሪ ኃይል የሚያሰለጥኑበት እድል እንዲቆም የተንቤን መተላለፊያ መንገዶችን ጭምር አስቀድሞ ያወደመው አየር ኃይል የሽብር ቡድኑ ተጨማሪ ወታደራዊ ይዞታዎችን አጠናክሮ ማምከን ካልሆነም ማዳከም በመፍትሄነት ዛሬ የሚያነሱ ወገኖች አሉ። የድርድሩ መጠናቀቅን ተከትሎ ሌላ መላምት አለ። በአንድ በኩል የሁለቱ ተደራዳሪዎች አስቀድሞም ሊስማሙ የሚችሉበት እድል ጠባብ ነው በማለት ግምታቸውን ሲሰጡ የነበሩ ጉዳዮች በዋና ዋና ጉዳዮች ላይ ሊስማሙ የሚችሉባቸው እድሎች እንደሌሉ ሲጠቅሱ የቆዩ ሲሆን ይሄው የዝግ ድርድሩን ተከትሎ ምናልባት የመጀመሪያ ዙር ድርድር ተጠናቋል ከመባል ውጪ የተሻለ ውጤት ሊገኝ እንደማይችል ከወዲሁ ግምት ሲሰጡ ቆይተዋል። የህወሓት ትግራይን እሱ እየተቆጣጠረ ታጣቂዎቹ በትግራይ መከላከያ ስም እውቅና እንዲሰጣቸው ወልቃይትን ጨምሮ በኮሪደር ይሰጠን ስም በቀጥታ ከውጭ ኃይል ጋር ለመገናኘት 3 አስርት ዓመታት በበላይነት ተቆጣጥሮ የዘር ማጥፋት ወንጀል ሲፈጽምባቸው የቆየውን እርምጃ ለመቀጠልና ያዳፍነው የሞከረውን በማይካድራ ጭፍጨፋ የሱ አለመሆኑን ከሚያውቀው ግዛት ፈርጥጦ በደም ተጨማልቆ የወጣበትን አካባቢ በድርድር
ድርድር ስም በወርቅ ሳህን እንዲሰጠው ያለው ፍላጎት ተግባራዊ ሊደረግ የሚችልበት እድል እንደሌለ በተለይም የትግራይ መልሶ ግንባታ በዚህ ቡድን የምትተዳደር የታላቂቷን ትግራይ ህልም በቀረው ኢትዮጵያዊ ኪሳራ ከነጦር ወንጀላቸው በሰባዊነት ላይ በተፈጸመ የዘር ማጥፋት እርምጃቸው ለመቀጠል ያላቸው ፍላጎት የሚታረቅ አይደለም የሚሉ ግምቶች ገዢው ፓርቲና የሽብር ቡድኑ ሊስማሙ የሚችልባቸው እድሎች ጠባብ መሆናቸውን ይገልጻሉ። በተለይም ህዋት ወልቃይትን ጨምሮ በጉልበት መልሶ መቆጣጠር ከቻለና ከሱዳን ጋር በግልጽ በነጻነት መንቀሳቀስ ከቻለ የኢትዮጵያ መከላከያ ሰራዊት በዛ በኩል ያለውን ድንበር ማስጠበቅ ካልቻለ አላማችንን ለማሳካት ከሰይጣንም ጋር ቢሆን እንተባበራለን ሲል የነበሩት የሽብር ቡድኑ መሪዎች ሱዳንና ግብጽን ጎትቶ በማስገባት ነጻ ባሏት ትግራይ ተጨማሪ እንቅስቃሴና የጥፋት አላማቸውን ተግባራዊ ለማድረግ የሚችሉበት የቀረውን ኢትዮጵያን ለማፍረስ ፍላጎታቸውን ለማሳካት የሚያግዳቸው ነገር እንደሌለና የወልቃይት ጉዳይ ከአከባቢ ማንነት ጥያቄ በላይም የአገር ህልውና መሰረት መሆኑ ተደጋግሞ ሲጠቀስ ቆይቷል። ይህም ለድርድሩ በዋት በኩል የሚቀርበው ፍላጎትን በመንግስት በኩል ሊቀበለው አይችልም የሚለውን አስተያየት የሚያጠናክር ሆኗል። የሽብር ቡድኑ ህዋት ላንት ከበረሃ ጀምሮ በጻፈው የሰናፌ ስምምነት ስልጣን በተቆጣጠረ ማግስት ተግባራዊ ያደረገው የሽግግር መንግስት ቻርተርና ቻርተሩን ተከትሎ ህገ መንግስት በሚል የስም ለውጥ ያደረገበትን እርምጃ ዛሬም በህገ መንግስቱ ተቆርቋሪነት ስም ህገ መንግስቱ ይከበር በማለት ጥቅል ቅድመ ሁኔታዎችን ተግባራዊ ለማድረግ በር ለማስከፈት የሚያደርጋቸው እንቅስቃሴ በመንግስት በኩል ሰፊ ጥንቃቄ ሊወሰድበት እንደሚገባ ሲሰጡ የነበሩ ግምቶችና ጥያቄዎችን መሰረት በማድረግ ህገ መንግስቱን በመጣስ መከላከያ ሰራዊቱን ካንዴም ሁለቴ ጥቃት በመሰንዘር በአማራና አፋር ክልሎች ላይ የጦር ወንጀሎችን ጨምሮ ከፍተኛ ሰብአዊ መብት ጥሰት የፈጸመ ኃይል በህገ መንግስት ተቆርቋሪነት ስም የሚያቀርባቸው አጀንዳዎችን መንግስት ከዚህ ኃይል ጋር ራሱን እኩል ካላስተካከለ በስተቀር ህገ መንግስት ይከበር በሚል ሽፋን የሽብር ቡድኑ ቅድመ ሁኔታዎች ተግባራዊ ሊደረጉ የሚችልባቸውን እድሎች አስቀድሞ መዝጋት እንዳለበትም ሲጠቀስ ቆይቷል። የድርድሩን መጠናቀቅ ተከትሎ በተለይ በዋናነት አደራዳሪ የተባለው የአፍሪካ ህብረትና አብሮ ያሰለፋቸው የተባበሩት መንግስታት ድርጅት የአሜሪካ መንግስት የኢጋድ ተወካዮች በየበኩላቸው መግለጫ የሚሰጡበት እድል ከሌለ ምናልባት ተደራዳሪ የተባሉት ገዢው ብልጽግና ፓርቲና የሽብር ቡድኑ በተናጠል ስለ ድርድሩ የሚሰጡበት እድል እንዳይኖር በዝግ ድርድሩ ተስማምተው ይሆናል የሚሉ ግምቶችን መውጣት ጀምረዋል። በሌላ በኩል መንግስት ስለ ዝግ ድርድሩ ሳይሆን ዛሬ የትግራይ ህዝብ ህወሓት ከጫነበት ቀንበር ነጻ እንዲሆን የኢትዮጵያ መከላከያ ሰራዊት መስዋዕትነት እየከፈለ ነው በማለት ባወጣው መግለጫ ላይ የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን ማስደንገጡና በዚህ የተነሳ ምስለኔዎቹ ሊያስተዳድሩ እየመጡ ነው የሚል ውዥንብር እስከ መንዛት መድረሱን በተለይም አስቀድመው የትግራይ ህዝብ ለስምንት ወራት መከላከያ ሰራዊቱ በትግራይ በቆየበት ወቅት የነበረውን ህይወትና መከላከያ ሰራዊቱን ከህወሓት ጋር ወግኖ ወቅቶ ካባረረ በኋላ ያሳለፈውን መከራ ግምት ውስጥ በማስገባት በህወሓት ቁጥጥር ስር ከደረሰበት መከራ በቂ ትምህርት ማግኘቱ በአሁን ወቅት በመከላከያ ሰራዊቱ በትግራይ ነጻ ባወጣቸው አካባቢዎች የሚታዩ የህዝቡ እርምጃውን የመቀበልና ይልቁኑ ህወሓት ተመልሶ በአካባቢው እንዳይመጣ ያላቸውን ፍርሃት በይፋ እስከ መግለጽ የደረሱበት ሁኔታ አስቀድሞ ለመከላከያ ሰራዊቱ የቀረቡ መረጃዎች ሲገልጹ እንደነበር ሲዘገብ የቆየ ሲሆን የዛሬ መንግስት ኮሚኒኬሽን መግለጫም ይህንኑ የሚያጠናክር ሆኗል። የትግራይ ህዝብ በራሱ ልጆች እንጂ በማንም ሲተዳደር አይገባም ያለው መንግስት ፌዴራል ስርዓቱም ይህንን አይፈቅድም፣ ህወሓትም ይህንን ያውቃል ይደብቃል እንጂ። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረው ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር ሲል መንግስት ጥሪውን አስተላልፏል። ህወሓት በምስለኔ አንተዳደርም በምስለኔ ልትተዳደር ነው የሚለው ቅስቀሳ ከዚህ ቀደም መንግስት በጠቅላይ ሚኒስትሩ ግብታዊ እርምጃ የተቋቋመው የትግራይ ጊዜያዊ አስተዳደር በዶክተር ሙሉ ነጋ አማካኝነት የስብሃት ነጋን አስተዳደር መልሶ ለመገንባት የተደረገው ጥረትና ይህንኑ ተግባራዊ ለማድረግ ህወሓት ከወደቀበት እንዲያንሰራራ ከስምንት ወራት በኋላ ራሱን አጠናክሮ በመንግስት በጀት ተደራጅቶ ወታደሩን አሰልጥኖ የመንግስትን ትጥቅ ተጠቅሞ መከላከያ ሰራዊቱ ላይ ህዝብን ከፊት እያሰለፈ የወሰዳቸው አሰቃቂ እርምጃዎችና ዳግም
የሚሉትን ጥቃቶችን ተከትሎ መከላከያ ሰራዊቱን ደጀን ወደ ተባለው ህዝብ መንግስት ጎትቶ ያስወጣበት እርምጃና አስቀድሞ ሲያደርጋቸው የነበረው የፖለቲካ ውሳኔዎች ለዛ ውድቀት መዳረጉን ግምት ውስጥ በማስገባት ዛሬም ተመሳሳይ እርምጃና የዋትን ምስለኔ የሚለውን ተራ ቀስቀሳ መሰረት ማድረግ ህዋት በበላይነት ትላንት ኢትዮጵያን በሙሉ ተቆጣጥሮ በየአካባቢው ራሱን የሚመስሉ አስተዳደሮችን በማዋቀር ሲፈጽማቸው የነበሩ ድርጊቶችን ግምት ውስጥ በማስገባት ዛሬም በትግራይ ገና ለገና የህዋት የምስለኔ ቀስቀሳ ታሳቢ በማድረግ ህዋትን መልሰው ለማጠናከር የሚችሉ ኃይሎችን በትግራይ ጊዜያዊ አስተዳደር ስም ለማዋቀር እንዳይሞከር አስቀድሞ ሲቀርብ የነበረው ስጋት ዛሬም መነሳት ጀምሯል። የምራብ ዓለም የራሱን የፖለቲካ ፍላጎት ለማሳካትና የህዋትን ወደ ፖለቲካ መድረክ ለማምጣት ያዘውን አቋም እንዲመረምርና የዝግ ድርድሩ ውጤት ካላመጣ መናልባት በቀጣዩ ሂደት ውስጥና በቀጣዩ የድርድር ምራፍ ውስጥ ያለውን ሁኔታ ከዚህ ቀደም ስተት በመማር መልሰው በመንግስት ላይ የሚያደርጉትን ጫና ሊያለሳልሱ የሚችሉበት እድል የመንግስት ትግራይን በፍጥነት ሙሉ ለሙሉ መቆጣጠርና የህዋትን የቁጥጥር ሁኔታ ከለተለት የማዳከም ሲችልም ትጥቅ የማስፈታት እርምጃውን አጠናክሮ መቀጠል ለምራባውያን አቋም መለዘብም ሆነ መለወጥ ጉልህ ምክንያት ሊሆን እንደሚችልም ከወዲሁ አስተያየት እየተሰጠ ነው። በገዢው ብልጽግና ፓርቲም ሆነ በሽብር ቡድኑ በኩል የማይታረቁ አቋሞች መኖር ለዝግ ድርድሩ ይሳካል ብለው የማያምኑ ወገኖች እንደመነሻ የሚሰጧቸው ምክንያቶች ቢሆንም ከዚህ በተቃራኒ ውጤት ከመጣ ምን ሊፈጠር ይችላል የሚለው ጉዳይ ግን ዛሬም ዝግ ሆኖ የቀረ አይመስልም። ከዚህ ቀደም የአራት ኪሎ ገዢዎች ሲጠሯቸው አቤት ሲልኳቸው ወዴት ያሉበት እርምጃን ተከትሎ ካንዴ ሙለቴ ያስወግቱን የመከላከያ ሰራዊት ደም ተረማምደው የተወረረው የአማራና የአፋር ህዝብ ይጠብቃቸው የሚገባ መንግስት እያለ ተጠቅተው ተጨፍጭፈው ተዘርፈውና ወድመው መንግስት የምራባውያንን ጫና ታሳቢ ማድረግ የወሰደው የተናጠል የተኩስ አቁም እርምጃ ዛሬም እንዳይደገም ስጋት የሚያነሱ ወገኖችም አሉ። የተራ ስልጣንን ለማስቀጠል ተብሎ አገርና ህዝብን ወደ ጎን በማድረግ በተፈጸመ ክህደት የተወሰነ የፖለቲካ ውሳኔ የሽብር ቡድኑ መልሶ እንዲያንሰራራና ሶስተኛ ዙር ወረራ እንዲያደርግ በር የከፈተ በመሆኑ ዛሬ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ እየወሰደ ያለው የመልሶ ማጥቃት እርምጃ በፖለቲካ ውሳኔ እንዳይቀዛቀዝና መቀሌን ከቦ የሚገኘውም ኃይል መቀሌን በፍጥነት መቆጣጠር እንዳለበት በማንሳት መንግስት ከቀደመ ስተቱ መማሩን በተግባር ሊያሳይ እንደሚገባም እየተጠየቀ ነው። ይህ ካልሆነ በአንድ በኩል ህዋት ከዚህ ቀደም ሲያደርጋቸው የነበሩ እርምጃዎችን መልሶ በማጠናከር ለሶስተኛ ጊዜ መከላከያ ሰራዊቱን ጨምሮ ጥምር ኃይሉ ላይ ጥቃት ሊፈጽም የሚችልበትን ህዝቡን ከፊት አሰልፎ በአንድ በኩል ህዝብ ተጨፈጨፈ በሌላ በኩል ህዝብን አልጨፈጨፍም በማለት መሳሪያ ያወረደውን ኃይል በመውጋት ጀግና ለመጫወት የሚያደርገውን የሽብር እንቅስቃሴ ታሳቢ በማድረግ ያንዳንዱን ፖለቲካዊ ውሳኔ ከተጨባጭ ወታደራዊ እርምጃ ጋር ማጤንና መውሰድ እንዳለበት ተደጋግሞ ሲጠቀስ ቆይቷል። ዛሬም ቢሆን መቀሌ ዙሪያ የከበበው መንግስት በፖለቲካ ውሳኔ መልሶ ማጥቃቱን አስቁሞ የትላንቱን ስተት እንዳይደግም ህዋትን ትጥቅ እስኪያስፈታ ጠንካራና በማዕከላዊ መንግስቱ የሚታዘዝ ህዋት መልሶ እንዳያንሰራራ እድል የሚሰጥ አስተዳደር ማዋቀርንም ጉዳይ ሊታሰብበት ይገባል። በዶክተር ሙሉ ጊዜያዊ አስተዳደር የተፈጸሙት ስተቶች እንዳይደገሙ የተጠናከረ ወታደራዊ እርምጃና የሽብር ቡድኑ ላይ የሚወሰዱ ጠንካራ እርምጃዎች በተቆጣጠራቸው አካባቢዎች ትጥቅ ማስፈታትና ህዝቡ ራሱን እንዲጠብቅ የሚያስችልበት ሁኔታን ማመቻቸት ለዚህ ቁልፍ ሚና እንዳለውም እየተጠቀሰ ነው። በድርድሩ ለመሰለፍ ጠይቆ በር የተዘጋበት የአማራ ህዝብ ተደራዳሪዎች ከዳር እስከ ዳር በውጪ አገራትም ሆነ በአገር ውስጥም ከጥቂት ከተገዙ ከህዝባቸው ህልውና በላይ ሆዳቸውና ስልጣናቸው የበለጠባቸው በአዴናውያንና የነሱ መንገድ የመረጡ ጥቂት በተቃዋሚ ውስጥ የነበሩ ግልገል በአዴኖች በስተቀር የአማራ ህዝብ አለመወከል ጉዳይ ላይ የጋራ መግባባት ያለ መሆኑ በግልጽ ተስተውሏል። ይህን ግምት ውስጥ በማስገባት
በድርድሩ ቁልፍ ሚና ያላቸው የአፍሪካ ቁልፍ ሚና ያላቸው የወቅቱ አሜሪካ አስተዳደር ሆነ ከሱ ፍላጎት ውጪ ይሆናል ተብሎ የማይታሰበው የአፍሪካ ህብረት የማራን በድርድሩ የመሳተፍ ጉዳይ ላይ መለስ ብሎ ሊያጤኑና የተግባራዊ ስካሎነ ድረስ ሁለቱ ወገኖች ብቻ የሚያደርጉት ድርድር ዘላቂ ሰላምና መተማመን ሊያመጣ እንደማይችል ግልጽ ሊሆንላቸው የሚችለው የኃይል ተጠናክሮ መብቱን ለማስከበር የሚያደርጋቸው እንቅስቃሴዎችን በአገር ውስጥና በውጪ በማስተባበር የአፈና ስርዓቱን ሰብሮ መውጣት ግንባር ቀደም ሚና እንዳለው የተገለጸ ነው። በውጭ ሀገራት እርምጃውን በመደገፍ የአማራ ተደራዳሪዎች በድርድሩ እንዲወከሉ የሚቀርቡት ጥያቄዎች እርምጃውን የደገፉት የአማራ ማህበራትም በአስተባባሪዎቻቸው አማካኝነት ብቻ ሳይሆን በየአካባቢያቸው በሚኖሩበት አገርም ሆነ ግዛት ተሰሚነት ለማግኘት የሚያደርጉት የዲፕሎማሲ ጥረት በሚታይና በሚጨበጥ ደረጃ ለውጥ እስኪያመጣ ድረስ አጠናክረው በመቀጠል የተዘጋውን የድርድር በር ማስከፈት የሚችሉበት እድል እንዳለም እየተገለጸ ነው። ይህንን ፍታዊ የሆነ ትግልም የቀሩት ኢትዮጵያን ወገኖቻቸው ከየትኛውም ዘውግ በማሰባሰብ ፍታዊን ጥያቄ ደግፈው አብረው እንዲቆሙ ለማስቻል የሚደረጉ ስራዎችም የትግሉ አካል እንደሆኑ እየተጠቀሰ ይገኛል። ይህን ትልቅ ኃላፊነት መሆኑ ተደጋግሞ ሲጠቀስ የቆየ ሲሆን ይህ ተግባራዊ በማድረግ የአገር ውስጥና የውጭ ትግል ከተቀናጀ አማራው ልደራደር ከድርድሩ አልገፋ ከሚለው የፖለቲካ ደላሎችን ከመለመን የሚለመምንበትን እድል በአጭርና ረጅም ጊዜ ተግባራዊ ለማድረግ ትግል ወሳኝ መሆኑ ተደጋግሞ እየተገለጸ ይገኛል። በኢትዮጵያዊነት ስም ለተደቀነበት የህልውና ስጋት ዕውቅና የማይሰጥ ሲጨፈጨፍ ለኖረው ደንታ ከሌለው ኃይል ጋር ተሰልፎ ተራ በተራ መዋረድ ተራ በተራ መጨፍጨፍ መፈናቀል ሮሮ ከመሰማት የዘለለ የሚያድነውም ኢትዮጵያዊነት ሆነ የራሱ ህልውና እንደሌለው በባዕዴን ፍቅር በግል ጥቅም የተጠለፈውም ይሁን በመንደር ታጥሮ ለጊዜው የጋራ የህልውና ስጋቱ ላይ ጆሮ ዳባ ልበስ ያለውንም ኃይል ማንቃት ሌላው የትግል ምዕራፍ መሆኑም እየተጠቀሰ ይገኛል። በዚህ ሲደረግ የነበረውን ድርድር አስተካክሎ ያልተዘጋ አደጋ እንዳለ ጭምር የሚያሳስቡ ወገኖች አሉ። 4 ኪሎ ያሉ ገዢዎች በዚህ የጓዳ ድርድር ከዋት ቅድመ ሁኔታዎች የትኞቹንም ደረጃ በደረጃ ቢቀበሉ ተጨማሪ ጥፋትና ስጋት ሊኖር እንደሚችል አስተያየታቸውን የሚሰጡ ወገኖች አሉ። በተለይም ህልውና አደጋ የተደቀነበት የአማራ ህዝብ በጥቃቱ ግንባር ቀደም ገፈት ቀማሽ ሆኖት የአማራና አፋር ህዝብ ድርድሩን አስተካክሎ በጓዳ ይሁን በዚህ ይሁን በአደባባይ የሚወሰኑ ውሳኔዎች በአንድም ሆነ በሌላ መንገድ ተጽኗቸው የላቀ መሆኑን ግምት ውስጥ በማስገባት ህዋትን ትጥቅ ከማስፈታት መለስ የሚደረግ የትኛውም ድርድርና ውሳኔ ተግባራዊ እንዳይደረግ ከወዲሁ ተቃውሞና ይሄ ተሰሚነት የሚያገኝበትን የጋራ ትግል የማድረግ ታሪካዊ ኃላፊነት ለሁለቱም ወገኖች ጭምር ከፊታቸው የቆመ ተራራ ሆኗል። ይህን ተራራ ለመሻገር በጋራ መታገል ትግሉን ማስተባበርና ተገቢውን ተጽኖ መፍጠር ግንባር ቀደም ሚና መሆኑም ተጠቅሷል። ለዚህም በህግ ማስከበር ስም ከዚህ ቀደም የተናጠል ተኩስ አቁም ስምምነቱን ተከትሎ የጓዳ ድርድሩን ሆነ አሁን በዚህ የተደረገውን ይፋ የተባለውን ድርድር ተግባራዊ ለማድረግ በህግ ማስከበር ስም 4 ኪሎ ያሉ ገዢዎች ሲወስዷቸው የነበሩ ህገወጥ እርምጃዎች የፋኖ አባላትን ከመግደል አልፎ እስከ ማሰር የደረሱበትና ዛሬም ከ12000 በላይ የፋኖ አባላት በፋኖ ላይ አንተኩስም ያሉ የልዩ ኃይል አባላትና ከመከላከያ ሰራዊቱ ቀንሰዋቸው ፋኖን ተቀላቀሉ በሚል ወንጀል ከየቤታቸው ያሰሯቸው ከ12000 በላይ በሚሆኑ እስረኞች ላይ ፍርድ ቤት ሳይቀርቡ በየማጎሪያ ጣቢያው ካሉበት እንዲፈቱም ትግሉን አጠናክሮ መቀጠልና ይህ እርምጃ ለቀጣዩ ትግል በር ከፋች መሆኑን ጭምር ግንዛቤ ውስጥ መክተት እንደሚገባ የድርድሩ በር ተዘግቶብኛል በሩን ክፈቱ የሚለው ኃይል በትግል በሩን ለማስከፈትም ሆነ ተሰሚነት ለማግኘት ቁልፍ ሚና ያለው ትግል ብቻ መሆኑ የተገለጸ ነው። በአራት ኪሎ ገዢዎች ላይ ያልተሟጠጠው ጥርጣሬም ሆነ የሽብር ቡድኑ ራሱን መልሶ ለማጠናከር የሚወስዳቸው እርምጃዎች ወደ ትግራይ ዘልቆ የገባው ጥምር ኃይል በሚወስዳቸው የተጠናከሩ ወታደራዊ እርምጃዎችና ይህን ኃይል እንቅስቃሴ ለመክታት የሚደረግ ተራ የፖለቲካ ውሳኔ ሊጤን እንደሚገባ ለዚህም ጫና ማድረግ የሁሉም ድርሻ መሆኑ ተደጋግሞ ሲጠቀስ ቆይቷል። ከሁሉም ጥያቄዎችና የወቅታዊ ጉዳይ ምልከታዎች ተያይዞ በዝግ ሲደረግ የነበረው ድርድርን ተከትሎ ሁሉም ወገኖች ዝምታ መምረጣቸው በቀጣዩ የኢትዮጵያ ዘላቂ ሰላምና ሁሉም ወገኖች ከየበኩላቸው የሚያነሷቸውን ፍላጎቶች ታሳቢ ያደረገ እርምጃ የዝግ ድርድሩን ተከትሎ ዝምታው እስከየት ይዘ
ይዘልቃል የሚለውን ጉዳይ በተመለከተ ዛሬም ጥያቄ ነው። እናንተስ በዚህ የተደረገው ድርድርን ተከትሎ አደራዳሪዎቹና ታዛቢዎችና ተደራዳሪዎች የተባሉት ዝምታ መምረጣቸው ተገቢ ነው? ዘላቂ ሰላምና የተኩስ አቁም ስምምነት ለማድረግ የሚያስችል እድል ይኖራል? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርን ቆይ።